ባለፈው አመት አሸባሪ ህወሓት በፈጠረው ጦርነት በርካታ ጥፋቶችን አድርሷል። በህዝባችን ላይ በርካታ ቁሳዊ ማካላዊ ሞራላዊ ጉዳቶችን ሲያደርስብን ነው የቆየው። አዎ እንግዲህ ከነዛ ጉዳቶችን ለመመከትና በጋራ ሆኖ እንግዲህ ሰላምን ለማምጣት ደግሞ አማራ እንግዲህ ኃይሎች የጋራ ጥምረት ፈጥረው እንግዲህ ይሄንን አሸባሪ ኃይል በጋራ ክንድ መከተው መስበር ይችላል። በደምጽ የልናገር ወይስ እንደው በእንት ለልናገር እንዴ? እናራቡም ተማት መዳገት ቁልቁለት ነው ወንገረናማንዱ አነሱን ሳይበግረው ወንገሳይበግረው ራስን ሰውቶ ነው ወነ ህዝቡን ያሻገረው ናማ ከምናልኝ ማንተ የንገረቶ በለት ግባ በለው ማንተ አዳር አድርናል ሻም ጦርነት ጨርሰናል ሲል የነበረ አንዲ ሀገሬ ጎበዝ ንገራ ድምጠኝማ አታው ተው ንገረ ተው ወረ ተው አንዲ ሀገሬ ጀግና ንገረናማ ወንዱ አዳር አድርናል ሻም ጦርነት ጨርሰናል ሲል የነበረ ሲል የነበረ በኢትዮጵያ ጥምር ጦር በአፉ ተቀበረ ገናማ ከምናልኝ ማንተ የንገረቶ በለት ግፋ በለው ማንተ ለክፉ ጊዜ ብለን እንሰቅለው ጠመንጫችን እንጠቀራ በላው አረ ጠመንጫን ሲወለውሉት ጠላት ይረዳል ገና ሲይዙት ይላል እኮ አንተ የዛጅ ግራልሽ አይመረ ሸሪያን በወለውለው ጠላት ያለ የማይወለውለው ትከሸለይ ባንጠለጥለው አዩ ጠላት ያለ መግቢያ ሲጠመው አለም በርቀን የውርስታችን ጥንት የወረስነው ከአያቶቻችን አተጓጓዝም ከአባቶቻችን አለሞ መሳት አያቅጃችን በለው ማንጤ አንጁንታ ትሰማላ ይሰማል ምን አይነት ሰው ነው በእናት እናመሰግን ዋው የተከበራችሁ ተመልካቾቻችን እንግዲህ በተለያዩ ስሜቶች ውስጥ ብንሆንም በእያላችሁበት ሁናችሁ እንግዲህ የበዓል ዝግጅታችን እየታተላችሁት ነው የምትገኙት እየተካተላችሁን ስለሆነ በጣም ነው እናመሰግናችሁ ተመልካቾቻችን ያው በድጋሚ እንኳን አደረሰህ በእውነት በጣም እንግዲህ ያነቃቃህን ነው የጥምር ጦሩን ጀብድ በኪነ ጠባባዊ በሆነ መንገድ በጣም ጥሩ አርጎ ገልጾልናል